ቲሸርትና እስክሪብቶ ስለአገናኘ ብቻ ከ500 ሚሊዮን ብር በላይ ያገኛል ኪላም ባፒ። ሳምንታዊ ደሞዙን ደግሞ ስለመለከት በየሳምንቱ የሚያገኘው ኪላም ባፒ ከ64 ሚሊዮን ብር በላይ ያገኛል በየሳምንቱ ማለት ነው። ይህ ማለት የመንሱር ጀማል 100% ሀብት ተደምሮ ኪላም ባፒ እሺ፣ መንሱር ጀማል ማን ነው? እኔ ቆይ እኔ ብ አላድም ማነጻጸር መንሱርን መጥራቱ እዚህ እንትን ላይ መንሱር እኮ ቲክቶከር እኮ ነው እኮ። እና ታዲያ ሀብት የለው እንዴ? እንደሚባለው ሀብት ቢኖረው ቲክቶክ ላይ ምን ይሰራል? ጭስ እኔ ባህር ማውለት መከራ። የምር እኔ የምር በጣም እርግጠኛ ነኝ ገንዘብ እኔ ትንሽ ገንዘብ ወጣቱን ለማስተማር ነው። እሺ ሚሄድም ሚለኛ ካነበብኩት ላካፍላችሁ። ድስት ግጣሙን አያጣም ይባላል። እኔ እና አንቺ መጥበሻ ነው። ምንድን ነው እየተካሄደ? የታለ ክዳን? የታለ ግጣም እንዴ? ከመወደዱ የተነሳ የተፈቀረ አይመስልህም? አልፎ የተፈቀረና እኛ በፍቅሩ እየተጎዳን ሀይቅ ዳርቻ ላይ ወይን እየጠጣን ፎቶውን እያየን እያሰብን ባርስ ቃል ተጀማለኝተባጨምትና ቀቡ ይለያያል። እንኳን በጣም ነው የምንወስድ። ለምንድን ነው ጠረጴዛውን ድፍን የምታረጉት? ዶክተር አብይን ምን ያህል ትወጂዋለሽ? ደግሞ ቲክቶክ ላይ ቦሌ እንገናኝ ፍቅር ቦሌ እንገናኝ ፍቅር የቦሌ ልጅ ይሄ ከባድ በፈጣሪ ጆሮ ነው። የማንን በጌታ ስም እንደኮ ከወንዶቹ ሁሉ የተለየ ነው እንዴ? ምን ማለት ነው? ፈጣሪ አንተን አድርጎ ሰርተሃል። ማን ያለ
እኔ ልጅም የኔ ልጅ እኔማ እኔ ወጣት እኔ ልጅ በርሰራ ወይ ተበስማ ምንድነው ከስቲ ዛሬ ስለሌለ ብዙ አድቋወርሃል አረባካችሁ ዝም አትበሉ ዝም አትበሉ እንጂ ሁሌም በልብ ይስጥራ Look at you, midline and the answer. Kafafna katedio balanko and miyaka soyelem ko. Skitamal katras and yrapu ngusne intlala, gin katamayir kers mnamen. Yan hulu sawgana lawa kalimpan. Iyan dan de shit na brishman gawra isi wat ammana perkune madra klayme faf tut osit abam. Look, look, pam, ihen hulu gibi gibin wada media outtop social media na sadik naw unatawun tanagro. Wada media idem aftek ala ganyela diantan dengin netin anakam bro. Media fogari artistu fogari adamach fogari gejum fogari antam le fogrin tfelgalo yemane azwal ani sat bohay tapesku nya rada lejne nyilwan yeras mircha no bro bicha nante atbelu sama kam legede relationship man lay was sign agar porn chamrachu bedema imagine አሞ ችግሩም ነው ታቂያለሽ ላይክ የሆነ ፎርን አይተሽ መጥተሽ አንቺ ከዛ ከፓርትነርሽ ጋር ሴክስ ያደረግሽ ከዛ ላይክ እዛ የሆነ ሲን ላይ ያሰርሽው ነገር ይለ ያ ነገር አት ሰም ፖይንት ሲበላሽ ማለት እይ ምንም ማረግ አው ከጸሎት አስባይተል እና ያው አሁንም ጊዜልን ከሌሎ ጨልፈኛ ነው በቃ ተው ተው ያዛለፍሎን አትልዙ ታው ጣላልት ያለሽ and then next time porn ሳታይ እንኳን ፓርትነርሽ ጋር ልክ ስትጂ ወይ ሲሄድ ማለት ነው the last time የደበረሽኝ ነገር ትይጂና ወይ the last time ደብረን አቤት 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 ኢትዮጵያ አቤት ኢትዮጵያ አቤት ኢትዮጵያ እና continuously ደባሪ ታይም ነው ታሳልፊ exactly just እነዚህ ሰቶች ምክንያቱም ጥሩ ጥሩ ወሸ ላይ ፈልጋሉ ተጠምቷል አረባቻል ደርቆባቻል ጠምቷቻል ወሸላውን ካላገኙ የናንተ ንጻ ልጅ ወሸላው እንደሚቆርጡ አትጠራተው ሴት ልጅ ይሰራክ መቼም አትይዛቸው እንደ ድመት ናቸው እንዳለው እንደምናወር እንደ ድመት ሴክስ ሲያረጋ አይተታካል አጣቅ ምን ባያየማታ አረ ምንም እዚህ ጋር ድመቶች እየጣሉ ያያዩአቸው እዚህ ጋር ነው ይቃራችን ላይ እና ምን ወረፋ ይዘ ነው ተራ እየጠበቀ ነው አረ አባይ እንዴት እንደዚህ ትሄዳለህ አማኑኤል ተሰማ አሸናፊ ስንት አመት ነው? አንድ አመት ከስንት ወር? ከ16 ወር ትማራለህ? ስንተኛ ክፍል ነህ? አንደኛ ከስንት ወር? ከአራት ወር። ዩኒቨርሲቲ ገብታል? አሁን በዶክትሬት ነው እየተማርክ ያለው? የት? ስታደርግ ምን መሆን ትፈልጋለህ? ሌላ? አንቺ ረብቴ
ايش كل ما رجعت يسال بكى بكى